ሃይ እንዴት ናችሁ? እንኳን ደህና መጣችሁ። በዚህኛው ቪዲዮ ሲሪየስ Azure Fundamentals-ን እያየን ነው። በዚህ ቪዲዮ የምናየው subscription ነው። Subscriptions and management groups ነው። በዚህ ቪዲዮ subscriptions እናያለን። next ቪዲዮ ላይ ደግሞ management group እናያለን። Subscriptions ስንል ምን ማለታችን ነው? Azure ላይ account create ስናደርግ especially ትልቅ organizationን አስቡ like 100 200 1000 ከዛም በላይ ስታፍ ያለው ሶፍትዌር ካምፓኒ ወይንም ትንሽ ሶፍትዌር ካምፓኒ 5 ዴቨሎፐር ያለው either way ዴቨሎፕመንት የራሱ ፌዝ አለው ወይም የራሱ የሚፈልገው ሪሶርስ አለ ቴስት ኢንቫይሮንመንት ላይ ሲሆን የምንፈልገው ሪሶርስ አለ ፕሮዳክሽን ላይ ሲሆን ደግሞ የምንፈልገው ሪሶርስ አለ እነዚህን ሪሶርሶቻችንን ኦርጋናይዝ ማድረግ የምንችልበት አንድ ኦፕሽን ሰብስክሪፕሽን ነው ሰብስክሪፕሽን ኦርጋናይዝ ማድረግ ብቻ ሳይሆን ኮስትንም ማኔጅ የምናደርግበት ነው ለምሳሌ Azure ላይ ሙቭ ካደረግን በኋላ የዴቨሎፕመንታችን ኮስት ምን ያህል ነው ቴስተሮችስ ምን ያህል ነው ኮስት ያደረገን ያለው ቴስተር ስል ያው ለቴስት የምንጠቀምበት ሪሶርስ ማለት ነው ፕሮዳክሽን ላይ ሲሆን ፕሮዳክሽን ላይ ሰብስክራይብ ያደረግናቸው ሰርቪሶች ምን ያህል ነው ኮስት ያደረጉን ያሉት ሚላውን ሴፓሬትሊ ማኔጅ ማድረግ የምንችልበት ነው በዛው ሪሶርሶችንም ፕሮፐርሊ ኦርጋናይዝ እናደርጋለን ለምሳሌ ፕሮዳክሽን ላይ የምንጠቀምበት ቨርቹዋል ማሽን ዴቨሎፐሩ ወይ ኪዩኤው አክሰስ ማድረግ የለበትም አንድ ሰብስክሪፕሽን ላይ አድርገ ነው ሴኩሪቲ ማኔጅ ለማድረግ ከመሞከር ኦፍ ኮርስ ማኔጅ ማድረግ እንችላለን ግን እንደዛ አይነት ሪስክ ውስጥ ከመግባት መጀመሪያውኑ ሴፓሬት ሰብስክሪፕሽን አድርገናቸው ዴቨሎፐሮች ኦንሊ ዴቨሎፕመንት ሰብስክሪፕሽን ላይ ብቻ ነው ኢንቫይት የሚደረጉት ቴስተርም እንደዛው ፕሮዳክሽን ላይ ያለው ደግሞ ፕሮዳክሽን አድሚኑ ማኔጅ ያደርጋል ማለት ነው ሌላኛው በሰብስክሪፕሽን ብሬክዳውን ማድረግ አድቫንቴጁ ምንድነው Azure በሰብስክሪፕሽን ሪሶርስ ሊሚቴሽኖች አሉት እነዛን ሊሚቴሽኖች አንድ ሰብስክሪፕሽን ካደረግነው ለዴቨሎፐር ለቴስት እና ለፕሮዳክሽን ሊሚቴሽኑ ላይ በቀላሉ ልንደርስ እንችላለን ስፔሻሊ ትልቅ ካምፓኒ ከሆነ ማለት ነው ቢግ ካምፓኒ ከሆነ ማርኬቲንግ የራሱ ሰብስክሪፕሽን ይኖረዋል ሎ የራሱ ወይም ሊጋል ዲፓርትመንት የራሱ ይኖረዋል HR የራሱ ይኖረዋል ያለን ብሬክዳውን ማድረግ እንችላለን በመንፈልገው አይነት ኦርጋናይዜሽን ብሬክዳውን ማድረግ እንችላለን ሜን አድቫንቴጁ ሰብስክሪፕሽን ምንድነው ያሉንን ሪሶርሶች ኦርጋናይዝ ማድረግ ሞር ሴኩርድ በሆነ መንገድ ኦርጋናይዝ ማድረግ እና ኮስታችንን ደግሞ ማኔጅ የምናደርግበት ነው ይሄ ዲፓርትመንት ወይንም ይሄ ኤሪያ ምን ያህል ኮስት ያደረገን ነው የሚለውን የምናቀበት ነው ሰብስክሪፕሽን ማለት I hope ግልጽ ነው በያስባለሁ ጥያቄ ካላችሁ ማንኛውም አይነት ግልጽ ያለው ነገር ካለ አስተያየት ካላችሁ አሪፍ ነው በርቱም ሊሆን ይችላል ከታች ኮሜንት ሴክሽን ላይ ጻፉልን ስለተከታተላችሁን እናመሰግናለን ቻናላችን አዲስ ከሆናችሁ ወይ ሰብስክራይብ ካላደረጋችሁ ሰብስክራይብ ማድረግ አትርሱ ቪዲዮአችንን ላይክ አድርጉልን ለጓደኞቻችሁ ሼር አድርጉልን እናመሰግናለን በሚቀጥለው ቪዲዮ እንገናኝ እሺ ስለተከታተላችሁን እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላደረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር YouTube ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን